ስም ትግስት ፍትህ አወቅ አበበ እድሜ 43 ዜግነት እንግሊዛዊ የመኖሪያ አድራሻ ኮልፌ መብራት ኃይል ሃይማኖት ርትዕት ተዋህዶ የትዳር ሁኔታ ባሏ የሞተባት ከሁለት ዓመት በፊት የልጆች ብዛት 4 ይላል ሰሞኑን እንግዲህ ከትላንት ወዲያ ጀምሮ በቁጥጥር ስር የዋለችው እህተ ማርያም ሌላ ደግሞ መተጠቀመው ስም የነበረው ሰነዱ ትክክለኛ ስሟ ትግስት ዛሬ ፖሊስ የመጀመሪያው ምርመራ አድርጎ መግለጫ አውጥቷል እሱን አነብላችሁና ወደ ማብራሪያ ይገባሉኝ ጠናይ ስትልኝ አዲስ አበባዎች ነን የአዲስ አበባ ፖሊስ ኮሚሽን ራስዋን ንግስተ ነገስት ብላ በመተጠራውና የአራት ልጆች እናት በሆነችው እህተ ማርያም ላይ ምርመራ ተጠናክሮ መቀጠሉን አስታወቀ ከሁለት ዓመት በፊት ባሏ በሞት የተለያት የ43 ዓመቷ እህተ ማርያም በሚል ምትጠራዋ የምታወቀዋ ሴት ስለ ማንነቷ ለፖሊስ ስትገልጽ ትክክለኛ መጠሪያ ስሟ ትግስት ፍትሐወቅ አበበ መሆኑንና መኖሪያዋ ኮልፌ መብራት ኃይል አካባቢ እንደሆነ ተናግራለች። ግለሰቧ ያስቸኳይ ጊዜ አዋጁን በመጣስ በመኖሪያ ቤቷ በሃይማኖትና በምግብ ስም እስከ 100 የሚደርሱ ሰዎችን ሰብስባ በመገኘቷ በቁጥጥር ስር መዋሏ ይታወቃል። በአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ወንጀሎች ምርመራ ዲቪዥን ኃላፊ ምክትል ኢንስፔክተር በድሉ ግርማ ተጠርጣሪዋ በማህበራዊ ድረገጾች ወረርሽኙ ኮሮና የለም ተሳሳሙ ተቃቃፉ ተጨባበጡ በማለት አዋጁን በመጻረር የዜጎችን ህይወት ለአደጋ አጋልጣለች በሚል መጠርጠሯን ገልጸዋል። ከሃይማኖት ጋር በተያያዘ የተጠረጠረችበት ወንጀል ጉዳይ ደግሞ እየታየ መሆኑን ተነግሯል። ተጠርጣሪዋ በ2008 ዓመተ ምህረት በኢትዮጵያ ብሔራዊ ሰንደቅ ዓላማ መሃል ላይ የሚገኘውን ኮከብ ቀዳ አውጥታ በማቃጠሏ መቀጣቷም ተጠቅሷል። ግለሰቧ ከሰማይ ታዥዣለሁ በማለት ማረሚያ ቤት ድረስ በማቅናት ታራሚዎችን ልታስወጣ ስትሞክር እጅ ከፍንጅ ተይዛ መቀጠቷም ኢንስፔክተሩ ገልጿል ማለት ነው። ስለዚህ ከዚህ በፊት እንግዲህ እስር ቤትም እየሄደች አረ ምን አይነት ደፋር ሰው ናት ባካችሁ። ከትላንት በስቲያ ማምሻውን ያስቸኳይ ጊዜ አዋጅን ተላልፋ በቁጥጥር ስር ስትውል አብሮ ፖሊስ ጣቢያ ድረስ የመጡ 30 የሚጠጉ ተከታዮቿ ግርግር ሊፈጥሩ ቢሞክሩም ፖሊስ መክሮ ወደ ቤታቸው እንዲመለሱ ማድረጉንም አመልክቷል። ከእርሷ ጋር በግብረ አበርነት የተጠረጠሩ ሁለት ሴቶች ግን ምርመራ እየተካሄደባቸው መሆኑን ምክትል ኢንስፔክተሩ በድሉ ተናግሯል። እርግጠኛ ነኝ ሄራን የምትባለዋ ልጅ ናት አንደኛው ሄራን ታምራት የምትባለዋ ትላንት ስለሷ ዘግበን ነበር ፎቶዋንም አይታችሁት ከሆነ እቺ ልጅ ማለት ናት በጣም የቅርብ ጓደኛዋ ናት አማካሪዋ ናት። ግለሰቧ ለፖሊስ በሰጠችው የእምነት ክህደት ቃል ርትዕት ተዋህዶ የተሰኘ ሃይማኖት ለማስተዳደር ከሰማይ እንደተላከችና ራሷም ንግስተ ነገስት ዘኢትዮጵያ መሆኗን ተናግራለች። እዚህ ጋር ልድገሞ ግለሰቧ ለፖሊስ በሰጠችው የእምነት ክህደት ቃል ርትዕት ተዋህዶ የተሰኘ ሃይማኖት ለማስተዳደር ከሰማይ እንደተላከችና ራሷን ንግስተ ነገስት ዘኢትዮጵያ መሆኗን ተናግራለች ይላል በጥላሁን ካሳ ነው ሪፖርቱ የጻፈው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ተገንጥላ ኢትዮጵያ ኦርቶዶክስ እምነትን የምታራምድ የሚመስላቸው በጣም ብዙ ሰዎች ነበሩ። ነገር ግን እዚህ ጋር እንግዲህ የእምነት ክህደቷ ቃሏን ስትሰጥ እንዳለችው ርትዕት ተዋህዶ የተሰኘ የሃይማኖት ለማስተዳደር ከሰማይ እንደተላከች ነው የምትናገረችው። ከሰማይ እንደተላከች እንግዲህ እንደሰማሁት ከሆነ ከእንግሊዝ ሀገር ነው የመጣችው። እንግሊዝ ሀገር ሰማይ ሀገር እንዳልሆነ ከሰማይ እንዳልሆነ አውቃለሁኝ። አውሮፓ ውስጥ የሚገኝ ሀገር እንደሆነ እናውቃለን። ለማንኛውም ከሰማይ እንደተላከች ነው የምትናገረው። አንድ ሁለት ነጥቦች ልንረዳ ይገባል። የመጀመሪያው ነገር እድሜዋን መመልከት ትችላላችሁ። 43 ዓመቷ ነው። 4 ልጆች አሏት። ጥሩ ህይወት ትኖር ነበረ። ኮልፌ ቀራኒዮ ያለው ቤቷ የእሷና የባለቤቷ ነበር። ባለቤቷ ሞቷል። 4 ልጆች አሏት ማለት ነው። ሁለተኛው ነገር ደግሞ ከእንግሊዝ ሀገር እንደመጣች እና የእንግሊዝ ሀገር ዜግነት እንዳላት እንድታቁ። ሶስተኛውና ዋነኛው ነገር በእርዳታ ስም በተቸገሩ ስም አባቶችን ከገዳም እየሰበሰበች ምግብ አበላችኋለሁ መጠለያ ሰጣችኋለሁ እያለች የማራመደው ኢትዮጵያ ኦርቶዶክስ ቤተክርስቲያንን ነው እያለች፣ ነገር ግን ርትዕት ተዋህዶ የሚል የራሷ የሆነ የራሷን አጀንዳ ለማስፈጸም የፈጠረችው ሃይማኖትን ውስጥ እያስገባች በጣም ብዙ ልጆችን እንዳታለለች እንዲታወቅ እንፈልጋለን እዚህ ጋር።
ስለዚህ ፖሊስ ደሞ እንዳለው አጠናክሮ ምርመራውን ይከተላል። በተለይ ከሃይማኖት ጋር በተያያዘ ጉዳይ የአዲስ አበባ ጳጳሱ በባለፈው ከሰዋት እንደነበር ይታወቃል። ስለዚህ በዚህ ዙሪያ ላይም ምርመራውን ይከተላል። እርግጠኛ ነኝ ይችላል ባንድም ሆነ በሁለት ወንጀለኛ ናት። በምንም ተአምር ይሄንን የምታደርገው ነገር መከተል የለባትም እና ፍርዷን ልክ እንደ ሌሎቹ እንደነ ታምራት አግንታ ቀምሳ መውጣት አለባት ብየንም ማምነው። ባሁኑ እርግጠኛ ነኝ ብዙዎቻችሁ ማንነቷ ተገልጦላችኋል። እሷንም ለመከተል ይዳዳችሁ ወይ ደግሞ እየተከተላችሁ ያላችሁ ብትረዱ እና ብታቁ በጣም አሪፍ ነው። ከሰማይ ነው የመጣሁት ከሰማይ ነው የተላኩት የሚል በጣም ብዙ ሰው አለ። እናንተ የሷ አላማት አስፈጻሚ ነው እንጂ የምትሆኑት ዋንኛ አላማዋ ምን እንደሆነ እስካሁን አይታወቅም። ለማንኛውም ርትዕተዋህዶ የምትለው እሷ የምታራምደው ሃይማኖት ፍጹም ከኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየ እንደሆነና ኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመበታተን ፈልፍሎ ገብቶ ሳይታወቅባት ለመበጣጥስ ነበረ። ባይፈጥንም ሳይዘገይ ብዙ ሳይዘገይ ተነክቶባታል። ስለወረሽኙ አዳዲስ መረጃዎች ልስጣችሁ እና ጉዳይ ላጠቃልል። ዛሬ እንግዲህ በኢትዮጵያ ሁለት ሰው ተጨማሪ ተይዟል። የጤና ሚኒስትሯ ዶክተር ሊያ እንዳሉት ባለፉት 24 ሰዓት ውስጥ 912 የላብራቶሪ ምርመራ ተካሂዶ ሁለት ሰዎች በሽታው እንደተገኘባቸው ተናግረዋል። አንደኛው ከኬንያ የተመለሰና በሞያሌ ለይቱ ማቆያ የነበረ የ25 ዓመት ወጣት ሲሆን ሁለተኛው ከፑንትላንድ የተመለሰና በጅጅጋ ከተማ ለይቱ ማቆያ የነበረ የ20 ዓመት ወጣት ነው ብለዋል። ስለዚህ የዛሬውን ጨምሮ በአጠቃላይ በሀገሪቱ እንግዲህ በዚህ በሽታ የተጠቁት 133 ደርሷል። በሌላ በኩል ደግሞ 7 ተጨማሪ ሰዎች ከበሽታው አገግመው በአጠቃላይ ኢትዮጵያ ውስጥ እንግዲህ ከ133ቱ 66ቱ አገግመዋል ማለት ነው። በሀገራችን እስካሁን ድረስ ለ18754 ሰዎች የላብራቶሪ ምርመራ መደረጉን ዶክተር ሊያ ታደሰ የጤና ሚኒስትራችን አስተውቀዋል። ስለዚህ 133 ደርሷል። በጣም ደስ የሚለው ነገር ደግሞ 66 ሰው አገግሞ ወደ ቤቱ ወይ ደግሞ ከበሽታው አገግሟል ድኗል ማለት ነው። ስለዚህ ግማሽ የሚሆነው ነው በበሽታው ተይዞ ያለው ማለት ነው። በጣም ደስ የሚል ዜና ነው። እንግዲህ ጸሎታችን ተሰምቷል። የተደረገው ልፋት የተደረገው የጣን ማጨስ ዱአው ሁሉ ነገር ጥንቃቄያችንንም ጨምሮ እየተሳካ ይመስለኛል። እንግዲህ በማርች 13 ነው ለመጀመሪያ ጊዜ ጃፓናዊ ሰውዬ በበሽታው የተያዘው። ዛሬ ሜ 1 ነው። ያ ማለት ኦልሞስት ወር ከ 18 ቀን አካባቢ ነው 133 እና 3 ሰው የሞተብን። ስለዚህ ከሌላው ሀገር ጋር ስናወዳደረው በጣም መልካም ነው፣ አይከፋም። በዚሁ ጥንቃቄያችንን ከቀጠልን እንግዲህ ከዚህ የተሻለ እንደሚሆን ባለሙሉ ተስፋ ነኝ። በመጨረሻ ሳረሰው ማለፍ ፈልገው በባለፈው የተለያየ መልእክት ጽፋችሁልኝ ነበረ። በሊባኖን የምትገኙ በቤሩት ባላችሁ ችግር ላይ ያላችሁና ስለ ጉዳዩ ጠይቂያችሁ ነበረ። ግማሹ ምንም አይነት ችግር ውስጥ እንዳልሆነ፣ ምንም አይነት ችግር እየደረሰበት እንዳልሆነ፣ ግማሹ ደግሞ ችግር ላይ እንደሆነ ነግራችሁኛል። ምንድን ነው የሰማሁት? እንግዲህ ችግር ላይ ያልሆኑት ምናልባት ከቤት ውጭ የሚሰሩት ሊሆኑ ይችላሉ ብለው ነግረውኛል እና አልገባኝም ከቤት ውጭ ማለት ምን እንደሆነ። እባካችሁ ደግማችሁ ጻፉልኝ እና ከቻላችሁ ደግሞ ስልክ ቁጥራችሁንም አንድ ላይ አድርጋችሁ ላኩልኝ እና ባልደረባዬ ደውሎ ያወራችኋል ስለ ሁኔታው። እኛ መርዳት የምንችለውን በተለይ ደግሞ መረጃውን ለህዝብ በማድረስ ኢትዮጵያውያን ናችሁና ወገኖቻችን ናችሁና ችግራችሁ ችግራችን ስለሆነ ህብረተሰቡ እንዲረዳና እንዲያቅ በመረጃ ዙሪያ እንደግፋችኋለን። እባካችሁ ችግር ላይ ያላችሁ፣ እውነተኛ ችግር ላይ ያላችሁ ስማችሁንና ስልክ ቁጥራችሁን ብጽፉልን በጣም በጣም ደስ ይለናል። እንግዲህ በእህተ ማርያም ዙሪያ ወይ ስንዱ ወይ ደግሞ በትክክለኛ ስሟ ትዕግስት በእሷ ዙሪያ ላይ ፖሊስ የሚሰጠንን እንደዚሁም የተለያዩ መረጃዎች ስናገኝ ተመልሰን መተን እስከ መጨረሻው ድረስ
እናቀርብላችኋለን። ላልሰማ ሰሙ ሼር በማድረግ ላይክ በማድረግ ለሁሉም ንገሩ። እናመሰግናለን ስለተከታተላችሁ። ጤና ይስጥልኝ በእያላችሁበት። ቻው።